ለጣዖቱ ለቅዱስ ጊዮርጊስ አመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። ወእነግር ስማከ በቅድመ ነገስ ወእይታፈር ዋነ ዘአፍቀርኩት ወአነ ስደውየ ሀበ ትእዛዝከ በነገስታቱ ፊት ምስክርነትህን እናገራለሁ አላፍርም። መዝሙረ ዳዊት መዝሙር 119 ቁጥር 46። ጥር 18 በዚህ ችለት የሊቀ ሰማዕቱ የፋርሱ ፀሐይ የቤሩቱ ኮከብ የልዳው ሰማዕት የኢትዮጵያ ገበዝ የቅዱስ ጊዮርጊስ ዝርወተ አጽሙ መታሰቢያ ቀን ነው። በእለቱ የቃል ኪዳኑ ታቦት ከቅዱስ ጊዮርጊስ ካቴድራል በልልታና በዝማሬ ታጅቦ ታላቁ አባታችን ብፁዕ አቡነ አብርሃም በተገኙበት ወደ ቀድሞ መናገሻ በጣና ዳር ከሚገኘው የጊዮን ሆቴል አካባቢ ጉዞውን ያደርጋል። በከተማችን በሚገኙ በልዩ ልዩ አልባሳት በሸበረቁ የሰንበት ትምህርት ቤት ወጣቶችና ማህበራት በዝማሬ ይታጀባል። ሊቃውንተ ቤተ ክርስቲያንም በቃል ኪዳኑ ታቦት ፊት ያሬዳዊ የወረብ ዝማሬ ያቀርባሉ። የካቴድራሉ ጥንታዊነትም ይዘከራል። የብፁዕ አቡነ አብርሃም አባታዊ ቡራኬና መልእክት ይተላለፋል። ለበዓሉ ድምቀት በእለቱ በጣና ሐይቅ ላይ የታንኳ የጀልባ ትርኢት ይታያል። ጎዳናው በኢትዮጵያ ባንዲራ አሸብርቆና ደምቆ ይውላል። ረቡዕ ጥር 18 ከጠዋቱ 2 ሰዓት ጀምሮ በቅዱስ ጊዮርጊስ ካቴድራል ቅጥር ግቢ ውስጥ በመገኘት የታላቁ ሰማዕት የቅዱስ ጊዮርጊስን ታቦት እናጅብ። በእለቱ ከጠዋቱ 2 ሰዓት ጀምሮ ፈለገ ገነት ሚዲያ በዩቲዩብ ቻናል እንዲሁም በፌስቡክ ገጻችን በቀጥታ ስርጭት ይከታተሉን። ኑ አብረን የዚህ ታላቅ በዓል በረከት ተካፋዮች እንሁን። ሰባር ጊዮርጊስን በባህር ዳር ጊዮርጊስ በጋራ እናክብር።